አላህ በሚያቀው ሁነት ለደፈ ማክበር ልምድ የለም እ ምንስ ቢሆን ልጄ ማለት አይደለች እንዴ? እነሱም ወንድሞቿ ናቸው ይከበርላት እንጂ አይደል? የኔ ወርቅ እሰይ። ለማንኛውም እንኳን ተወለድሽልኝ። አንቺ ባትወለጂ ማን ያደርቀን ነበር? እንደዚህ ነው። እንግዲህ ለኛ ስለታችን አይደለች? ለማንኛውም እንኳን ተወለድሽ። ጃዬ እንግዲህ ይኸውልሽ እነዚህም ልጆች አደጉ እሷ ማደገች። አሁን እኮ እነሱ ናቸው የሷ ልደት ነው። ካሌድን ሰርፕራይዝ ነው። እኔም ደስ ብሎኝ ይሄውኛ መገናኛ ሆነን ተጫወተን እኮ ጥሩ ጊዜ ያሳለፍን። ድንገት መጣችሁ ሰርፕራይዝ አረጋችሁኝ እኮ በጣም ደስ ብሎኛል። አመሰግናለሁ በጣም። እህታችን አይደለሽ እንዴ? እውነት ነው። እህትነሽ እኮ እናቴ እግዚአብሔር ይመስገን። የኔ ወርቅ ይው አደገች እኮ። አሁን ስንት አመት ሆናት ማለት ነው? መቼ ምርጅና አላርን ቁጥር እኮ ይጠፋል። እሰይ እናቴ። እንግዲህ ደግሞ ስትመረቅ እንመጣለን አይደለም እንዴ? ምን ነው ዝም አላችሁ? አዎ ወይ ከድጃዬ፣ አንቺ ባትኖሪ ኑሮ ምን ሆን ነበር? አብሮ አደገ የትናቸው ይው በእግዚአብሔር እንዴ? ይው በእግዚአብሔር በእግዚአብሔር ቢይ ቁጭ ነው። ረባላ ባላ ባላ ቢይ ቁጭ ነው። እንዴት ናቸው? ደህና ናቸው? ሰላም ናቸው ወይ? አንተ ትርቲጂ ይሄ ምን እንደት አውልክ እኮ ነው መልከት ከጆሮ ላይ እንዴ? ደው ይሄ ደግሞ ዝበል ድድ ለሙቀት ረፊ ደግሞ ይገለፍጣል እዚህ ቁጭ
እንዴት ነው ስለ ስራት ኑራችሁ? የት ናችሁ? ወጭ ታዘን ኮነሪ የት ናችሁ? ደህና ነዎት ወይ? ደህና ናችሁ? እንዴት ናችሁ? ዘርዬ ደህና ነው? ደህና፣ እግዚአብሔር ይመስገን። ደህና ይመስገን። ደህና፣ እንዴት ናችሁ? አልሐምዱሊላህ። እሺ፣ አንቺ ቆንጆ ቆንጆ ነች አይደለም እንዴ? እሺ፣ ተመስገን ነው፣ ተመስገን ነው፣ ተመስገን ነው። ጠፉ እኮ እንደው አሁንማ። አህ ልማቱ ያሰፈሩ መንገድ እያስቆፈርን አይደል እንዴ? ስንት ስራ እየሰራን እኮ ነው እንዴ? በቀደም ነው ጤና ጣቢያው ምርቃት አልተገኘሽ? ውይ እኛ የድራችን ሊቀመንበር ጋሽ አስናቀሙት እዛ ቀብር እጄ ነው። አሃ ሀዲያ እኔ ቀብሩ ላይ ነበርኩ እኮ። እዛ ደርሰው ወደዛ ሄዱ እሱ። ሀዲያ እዚያም ደርሼ እዚያም ሁሉ ነው ሁሉ እኮ ያስፈልገዋል። መቼም ክድጃም አልነበረች ለነገሩ፣ ለቅሶ ነበረች እሷ። የሸሁ የሸሁ ለቅሶ። ኋላ እንሄዳለን እንሄዳለን። ምን አይመች አይመች አይመች። እሺ ኋላ እንሄድና እናጠናናለን፣ እዚያም እናመሻለን። ሸሁ እኮ እናቴ እሳቸው ማንገ ቀራሉ። እናቴ እንዴት ናችሁ? አንተ ወየ ባሻይ ደህና ነህ ወይ? አለን ባሽ። እሰ የሚበላ ነገር ግን አልፈልግም። ይኸው እዚህ በቃ እኮ ትንሽ እንጀራ በልቼ እኮ መጣሁ ላያቸው ብዬ። አዎ እንዴው ጠፉብኝ እንጂ። ናማ እዩዬ፣ ብርጭቆ አምጣ። እዚህ የምትጠጣ ነገር ስጣቸው። ሽዳምጣ ሽድማ፣ ብርጭቆ አምጣ። ውሾ እንዴት ነው? አሎ ባሻ ቻይ ቻይ ኖሮልኝ። ወይ ኮረኔ አደጉ እኮ ነገር እንዴት ነው? አደፍሯትም። እኔ እኮ ከገባሁ ጀምሬ ያስኳት። እኛ ቆየን እኮ እንጀራውንም ምኑንም ስንበላ ቆይተን። ደህና ነዎት? እሱ ተጠፋፋ፣ መተያየቱ ጠፋ። እንደው ቁጭ ስል እግሬን ያዝ እያደረገኝ፣ ወዲህ ወዲህ ስል ደግሞ ደህና ሊለቀቅ ያደርገኛል። ደህና ነው ይመስገን። እውነት ወታደር አረባክ። ዝም ብለው ውሃ ጨምርበት። እማዬ ውሃን ሰጣል ብዬ እኮ ነው። ማን ጠየቀው? አሁን እንዲያው ዛሬ መብራት ጠፍቶ በማሽን አላጠብንም ብላችሁ እንዲህ ለሶስት ሰው ቆማችሁ አይደል? እንካይ እናስ። የምር ነው አባቴ ሙት። እኔ የምልህ ግን ድሮ ያኔ ልጅ እያለ አባታችን የሚመክረን ቁም ነገሮች ይዟል። በደንብ ነው አናቲ። በተለይ ደግሞ በጨዋታና በቀልድ እያዋዛን ጣል የሚያደርግልን ምክር የምሬን ነው የምልህ ናቲ፣ በጭራሽ ከልቤ ጥፍ። አሁንም እኔም በጣም እየናፈቀ ነው። እኔስ ብትል በተለይ ደግሞ በዓል ደርሶ የምር ከቤት ሳጣው የምር ነው የሚጨንቀኝ። ግን ደግሞ እናታችን እንዳይከፋት የግድ ደስተኛ መሆን አለብን ለእሷ ስንል። ይሁን ፍቅር ያልከኝ እኔ ልብስ ቤት ቶሎ እንድንጀምር ፈልጋለሁ። እሺ ፍቅር እንጀምራለን። ከማዘር ላይ ገንዘብ ልቀበልና እንጀምራለን። ምን እንደሰለቸኝ ታውቃለህ? ሁል ጊዜ ትንሽ ጊዜ ስጭኝ ከማዘር ላይ ገንዘብ ልቀበል ምናምን እያልክ የምትሰጠኝ ምክንያት ነው። አንተ ስትንከረፈ ታናሽ ሁሉን ነገር ወስዶ ናሽ ምን ቆይ ፍቅር፣ እኔ ስራ እንድትሰሪ የማልፈልግ ይመስልሻል? ታይቶ የማይታወቅ ቢዝነስ አይደል እንዴ? በእናት ታይቶ የማይታወቅ ቢዝነስ ፕሮፖዛል አውጥቻለሁ። አንተ በቃ ያንተ የሆነ ስራ ማጋነን ነው አይደል እንዴ? ስማ ትቀልዳል እንዳንተ። እኔ እኮ ማለት ነው ስማ፣ ከአንጋፋው ዩኒቨርሲቲ በፖለቲካ ሳይንስ የማዕረግ ተመራቂ እኮ ነኝ። አሁን እሱ መጃ ጣውት። እስኪ ስላወራለት ፕሮፖዛል እስኪ ያሳየኝ። አረ በደስታና እንደው ይኸውልህ
እዛ ሻይ ቡና ያለን ማለት ነው። በደም አስረዳለሁ። ውጭ ይሻላል? አዎ ውጭ ይሻላል። ኦኬ። ስለዚህ ስራ ልጨርስና እንውጣ። አዎ እሺ። ወይ የድይ እንዴው እዩ ልጅ እንዳይመስልሽ ውዬ ስመጣ ይውልሽ እናቴ ልጅ እግሬና አሽቶ ቡናውን አፍልቶ የናቲን ጉድ ነግርሻለሁ። እንዴስ እኮ ቢቀርሻል ነበር ማጂየ እኔ እኮ በቃሽ ነበር። ምንድነው የሚያወራው? ይደሞ ሲታማ ደረሰ። በቃ የሱ ስራችን አጥቶ እኮ ስራችን አቤት ውስጥ ወይ ጉድ ይሆን ዘከም ስታቆሩ እንዴ ነው ሆነ ያፈልቀ ይመስል ማጂያ ያቀደው እሱ። እናቲ እኔ ነው መናግርሽ የናቲን ነገር እኔ እናትሽ ነሽ። እሱ በል with the government and with so many politicians እኔ ነገር አታሳይኛለሁ። ምንድን ነው ችግር አለ እንዴ? ተባረክልኝ። ይሄ ነገር አይሰለችሽም? ተደግሟል እኮ ማ 100 ጊዜ ይደግም። እኔ የምፈልገው ሆነ ብሩኩ ልጅ ይሄው ግሬደና ሆነ ተፍታት። ተባረክ ብሩኩ። እንደው እንጀራ መልካሙን እንጀራ ይስጥ። ደሞ የት ሄደሽ ነው እግሬሽ እንደዚህ? ዛሬ ድንድርተኛ ያቶ አስናቀሙቶ የለ ከዛ ቀብሩ እየመጥች ቁሜው እየ ተባረክ ብሩኩን እናቴ። አሜን። እንደው ብሩኩን አሜን። አፈር በበላው እንጂ እኛ የራሳችንን ጨዋታ ይዘን እኮ ደብሯት መሰል ተነስታ ሄደች። ሂድ እስኪ። ደብራት እንዴ? ኧረ አይደለም። አልሄድላት እንጂ ብቻዋን ደግሟት አደቡላ የመጣች። ቆይ እሄዳለሁ። እሺ ትንሽ እንጫወታ እዚህ ጋር። ምን አለ እንግዲህ እኮ አንተ እኮ ትልቅ ሰው ሆነሃል። እኔ ወጣሃል እኮ ብልጅ። ታዘለው እንዴ? ሂድ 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 ናት። ይህ ሂድ ናት። ብሩክ ተፍታታ። ውሃውን ደህና ሆነ። ይህ ማሳጅ ግን የት እንደለመደ ነግሻለሁ። የትም ይልመድ። ያው እዩ የምናስገባቸው መድኃኒቶች ሙሉ በሙሉ የብቃት መረጋገጫ ያላቸው ናቸውና ምንም አይነት ነገር አትፍራ። ካሌብ እርግጠኛ ነህ አይደል? ይሄ የህይወት ጉዳይ ነው። የአባቴን አደራ መጥፎ ስራ ላይ መዋል አልፈልግም። ደግሞ ስለወርሱ በሚገባ ጫወቻለሁ ታውቃለህ አይደል? ኧረ እዩ እኔ እንዴት በእንደዚህ አይነት ነገር እዘነጋለሁ? ይልቅ ግን እኔ የሆነ አንድ የሚያስጨንቀኝ ነገር አለ። ምን? ያው አንተ ስራውን ሳትሰራ ያ ወንድም የውርሱን ገንዘብ ይዞ እንዳይጠፋ። አይ ካል ውርሱ እኮ ለኔና ለወንድሜ ከሚገባን በላይ ነው። እሱ እንኳን ብዙ የሚያስጨንቀ። አረ እንግዲህ እዩ ያው አንተ ታውቃለህ ከኔ በላይ እኔ እንኳን በቤተሰባችሁ መሀል መግባት አልፈልግም። ግን እኔ ጀስት ነቃ እንድትል ብዬ ነው። እንኳን የደም ዝምድና ባይኖርብን ግን እንደ ወንድሜ ነው ማየክ። አይ ስም ማያሳስ ችግር የለም። ብዙ የሚያሰጋ ነገር የለም። ወይ ክዱዬ አይኔንም አታንሽው። እንዲሁ ሌሊቱ ሙሉ ሲሸቀሽቀኝ እንዲሁ ሲያመኝ ነው ያደረው። አንቺንም ልክ እንደኔ ነው ያመነሽ። አረ ተይኝ እናቴ በእውነት ከብዬ ምሽት ሲልማ ሌሊት ላይ በቃ ሳቱ ሳቱ ሳቱን እኮ ነው ላይ ላይ የሚያፈሰው። እኔ ሳንቺ ከዱይ ሙች ሳናረጅም አልቀረን ዘንድሮ እኮ። እሱማ ሀኢያ ነው። እዚሁ ተወልደን እዚሁ አረጀን እኮ አልሐምዱሊላህ። ይህን ማናየት ተመስገን ተመስገን። እውነትሽን ነው ጓደኛዬ፣ ተመስገን ነው የሚባለው። አላህ በሚያውቀው ይኸውልሽ ሁል ቀን በቀን በቀን ነው ዱዓ ማደርገው። እሰይ እውነትሽን ነው። ጸሎት ነው እንጂ ዋናው። እንግዲህ እናቴ መቼ ሲዩ ስንት ጓደኞቻችን ሞተው እኮ እኛ ይሄው የልጆቻችን ቤት እናቱ ነን እ በእድሜ ያቆየን እሱ አምላካችን እንደው ተመስገን ነው የሚባል። ከዚህ በኋላም ደግሞ እንግዲህ ደህና ያድርገን የልጆቻችን እናት ያድርገን፣ ወግ ማዕረግ ያሳየን። አሜን። እውነት ነው። አዎ አዎ። ወይ የኔ ነገር ምን ሆንሽ? ሰሚራ መንጮ ደረሰ ከትምህርት ቤት። እንዴ ታዲያ እንጀራውን ሳትወስጂ ነው ወይ? ምጣድ አልጣድ ቁጭ ብለሽ እኔ ጋር እያወራሽ እውነትም አርጅተሻል እንጂ። እውነትም ነው። እንጀራ ይውሰጅላት ነይ ነይ። እኔ የምልህ ፍቅር ሰሞኑን ማዘርን ስለ እርሱ አልነገርካቸው?
አላወራዋት። ለምን? መጀመሪያ ስራውን ነብስ፣ ከዛ ቀስ ብሎ ይደርስ። እኔ ግን አሁንም ቢሆን ፈጣን ፈጣን ማለት ይና ላቆም እንዴ? በዚህ ዘመን ማንም ሰው አይታመንም። ይቅርታ አድርግልኝና ሰሞኑን የወንድሙ ሁኔታ በጣም አሳስቦኛል። እሱን ለብቻው ለመውሰድ ያሰበን ከሆነ የሚመስለው አስተውላል። ማዘርም ቢሆኑ ከአንተ የተሻለ እሱን ነው የሚወዱት። እንዴ ምንድን ነው የምታወሪው? እናት እንዴት ልጆቿን ለያይታ ታያለች? ውርስ እኮ ለሁለታችንም ይበቃል፣ እንደውም ይተርፋል። ሁለተኛ እንደዚህ ስትይ እንዳልሰማሽ። ለነገሩ አንቺ ምን ታረጊ? ዘመኑ ነው የተማርነን ባይደደብ ወዳደሮች፣ እናት ልጆቿን ከፋፈለች፣ ሀገር ልጆቿን ለያየች እያሉ በማይረባ የመርዝ ነጋሪታቸው ጆሮን የሚያደንቁ ትውልድ ላይ ተፈጥሮች። በአንቺም አልፈርድም እናትዬ። በሌላ መንገድ አታስብብኝ እሺ? ማለት እኔ እኮ ልፋት ስለሚያሳዝነኝ ነው። እንዲሁ እባክህን እንዳትቀርብኝ። ይቅርታ ማይ። ወይዬ፣ ስለ ሆስፒታሉ ግን አውርተሽን አታውቂም። ለምን አወራችኋለሁ? አይ ማለቴ ስላለሽበት ሁኔታ እያጫወትሽን አይደለም። እውነትህን ነው፣ ስለ እሱ ብዙም አላወራችሁም። ደግሞ ለምንድን መሰለ ማላወራችሁ? እንድታስቡ እንድትጨነቁ ስለማልፈልግ ነው። እኔ አሁን የምፈልገው ስራ እንድትሰሩ፣ ራሳችሁ እንድችሉ፣ እንድትለወጡ፣ ገንዘብ እንዴት እንደሚመጣ እንድትማሩ ነው የምፈልገው። እንዴ ማይ፣ የአባታችን ገንዘብ እያለ ለምንድን ነው እኛ ሌላ ቦታ የምንቀጠረው? አይ የልጅ ነገር አለች። እውነቷን ነው አያቴ። ይኸውልህ አሁን የቤተሰብ ገንዘብ አንስተን ብንሰጣችሁ የገንዘብን ጥቅም ስለማታውቁ፣ አመጣጡን ስለማታውቁ ምንም ነገር አታረጉበት፣ ታጠፉታላችሁ እንጂ ስራ አትሰሩበት። ግን እኔ የምፈልገው ተቀጥራችሁ ስራ እንድትሰሩ ነው። ህይወት እንዲያስተምራችሁ እፈልጋለሁ። ያ የት ይቀርባችኋል እንጂ ዝሮ ዝሮ ትደርሱበታላችሁ። መጀመሪያ ይሄን ተማሩ እና አሁን የሚበላ ነገር ብላና ትሄዳለች። አይ ማይ፣ ምሳ እንኳን ከጓደኞች ጋር ብላ። እንዴ ምሳ ይሄው ላንተ እኮ ነው ምሳ ማቀርበው። ኧረ ተውና ተናይ ደልሽ። እኔ ምልሽም ወይ የአባታችን ገንዘብ ለምን አይሰጠንም እና የሆነ ቢዝነስ ነገር ለምን አንሰራም? ተቀምጦ ምን ያደርጋልሽ? ምን ነው ዛሬ ደግሞ ልጆች የአባታችን ገንዘብ የአባታችን ገንዘብ አበዛችሁ። ሳ ማለት እዩ ጠይቆ ነበር እንዴ? እኔ ብዙም ስለዚህ ጉዳይ እንድታስቡ አልፈልግም። አባታችሁ መቼ ገንዘቡን መስጠት እንዳለብኝ ቀን ወስኖ ነው ያረፈ። ያ ሰዓት ሲደርስ እሰጣችኋለሁ። ደግሞ እኮ ያላችሁ ልጆች እናንተ ብቻ ናችሁ፣ ለማን ይሆናል ልጅ? ያኔ መስራት ያለባችሁን ነገር ትሰራላችሁ። በል አሁን ተነስና እጅን ታጠብና ምግብ ነገር ብላ። እሱን ለብቻው ለመውሰድ ያሰበ እኮ ነው የሚመስለው። አስተውላል። ውይ አንቺ እንደው እሳት ወረደ አይደል? እንዴት ነሽ? ደህና ነሽ? ደህና ሰነበትሽ? እግዚአብሔር ይመስገን። ነይ ግቢ ግቢ። አልገባም። ገበያ ልሄድ ነው፣ አንዳንድ ነገር ልገዛ እኮ። እንደው ጭንቅ ሲለኝ ወደ አንቺ መጣሁ። መቼም ሲጨንቀኝ ሲጠበኝ ወደ አንቺ ነው የምመጣው። ምን ነው? ምን ሆንሽ? እንደው የእነዚህ ልጆች ነገር በጣም ጭንቅ ነው ያለኝ። እንደው ተስማምተው ተፋቅረው በአንድነት የአባታቸው ያወረሳቸውን ገንዘብ ይዘው ስራ የሚሰሩም አይመስለኝም። ውይ አስካልዬ፣ እንደው ተጨነቂ ብልሽ እኮ ነው። ለእኔም እኮ ልጆቼ ናቸው። ልጆቹ ደግሞ ጎበዞችና ብልሆች ናቸው። ምንም የሚያሳስብሽ ነገር የለም። አይ ከልጃዬ፣ እንደው አሁን አንድ ላይ ሆነው የተሰጣቸውን ኃላፊነት ተቀብለው ስራውን ይሰራሉ ብለሽ ነው? አሁን የውርሱን ብር ብሰጣቸው ስራ ይሰራሉ ብለሽ ነው? ኧረ ተይ ግድ የለሽም፣ በአላህ ይዤሻለሁ። ልጆቹ ጥሩዎች ናቸው። ስራውን ሲጀምሩት በደንብ ነው የሚሰሩት። ምክንያቱም ውስጡም ሲገቡ ሁሉንም ጥቅም ያቀኛሉ። ምን ያካሽ አንቺ የምትጨነቂው? መቼም ለአንቺ እኮ መጥቼ ነገር ስነግርሽ ቅልል ነው የምታረጊልኝ።
እንኳን ኖርሽልኝ። አይዞሽ እህትሽ አይደለሁኝም እንዴ? አለ ቃል ደግሞ ምን የሚያሳስብ ነገር የለም እባክሽ። በይ በቃ ልሂድ። ነይና ቡና ጠጥተሽ ቁጭ ብለሽ አረፍ ብለሽ ትሄጃለሽ። ይኸውልሽ ፀሐዩ በጣም ከባሰ ደግሞ ይደክመኛል። አሁን እንኳ አንዳንድ ነገር ገዝቼ ልምጣ ብዬ ነው። ልሂድ ልገዛዛና ከቻልሽ ከሰዓት ነይና ሁሉንም እስቲ ቁጭ ብለን በሰፊው እናወራዋለን። በሽ ይሁን። ፀሐይ ሳይበርታ ቶሎ ተመለሽ። አዎ ጠፋሽ ደግሞ ሰሞኑን ጠፋሽ። ወንድሜ ደሜ ህመሜ እንዴት ነህ አለኝ። ግን ማለት ነው ለአጋር ድርጅቶች ማለት ነው እዚህ ጋር እንደሚሉ መፈረም አለበት። ስለዚህ ፈርምበት እና እኔም ከሰዓት ሂጅ ደግሞ ለእነሱ ስለምሰጣቸው ጉዳዩን ቶሎ እንጨርሰው አይመስላም? አይ ትክክል ነው። ለእነሱ ማረጋገጫ እንዲሆን ልሽ ቆይ ግድ ያለ ቆይ ልሽ ቤቱ ጋር ፈረም እዚህ ጋር ሲጋ ፈረሚ አንቺ። በቃ ደግሞ ፍርማሽ እንዴት አባቱ ነው የሚያምረው። ደግሞ ወደርከው አንደኛ ነው። ሌላ ፊርማ አለ? አዎ እዚህ ጋር ድጋሚ አታ እዚህ ጋር። አዎ ደግሞ አንድ የመጨረሻ አለች ደግሞ። ምን ነው ፊርማ በፊርማ ረከ? አየው እንግዲህ ሶስት ፍርማ ነው የሚፈልጉት። ገባ? አንዱ ለድርጅት ይገባል፣ አንዱ ደግሞ ለበላ ሀፍት አንተ ጋር ይቀራልና አንዱ በቃ ሌላ ቦታ ስለሚሆን ማለት ነው። ተረሰማ እንዘግናለን በቃ። እሺ አቆራጭ ነው ታው በቃ አራ ደስ ይበል። እሺ ነግረሽኝ ነበር። ምን ተፈጥሮ ነው እናቴ? ንገረኝ እስቲ ምንድን ነው? እዩ ማዘርን አሳምኖ ውርሱን ለብቻው ለመውሰድ ያዘጋጀውን ፕሮፖዛል አገኘሁት ወድቆ። እሺ ፍቅር በቃ መጀመሪያ አንተ ተረጋጋ። መጀመሪያም እኮ ነው የነገርኩህ ነበር፣ ግን አንተ አትሰማ። ቆይ ግን ምን አይነት ፕሮፖዛል ነው? ገንዘቡን ውርሱን ለሁለት ከተካፈለው እንደማይበቃው ግን ብቻውን ከወሰደ በአጭር ጊዜ ውስጥ ትርፋማ አድርጎ እንደሚመልስላት ፕሮፖዛል ቀርጾ ከኔ ጀርባ ይህን ሁሉ ነገር ወንድሜ። ወይኔ እንዴት የሚገርም ነገር ነው። በጌታ ፍቅር በቃ መጀመሪያ አንተ ተረጋጋ። ስማኝ አለቀው። ምንም እንደሱ ማድረግ ምን ጥቅም አለው? ስማኝ መጀመሪያ አንተ ተረጋጋ። ይኸውልህ እሱ በድብቅ አይደለ ይህን ሴራ ሲያስብ የነበረው። ስለዚህ አንተ እንዳወቅ ፈጽሞ ማወቅ የለበትም። እኛ መጫወት ያለብን በድብቅ ነው። እመኔ ፍቅር። እሺ እሺ በለኝ፣ በእናትህ እሺ በለኝ። በድብቅ ምን ማድረግ እንዳለብን እንመካከራለን። እሺ አይዞህ። አንተ ናቲ ስራ አትሄድም እንዴ ዛሬ? አይ ዛሬ አልሄድም። ለምን? ሰልፍ አለ፣ መንገድ ዝግ ነው። የምን ሰልፍ? አይታወቅም። መንግስት ይጥራው ግለሰብ ይጥራው አይታወቅም። ብቻ የዚህ ሀገር ህዝብ ግር ብሎ ይወጣል። ያየን የተዋደድን ይመስላል፣ በኋላ ግን ሲመለስ ለወንድሙ ሌላ ነው። አረ ተው እንደሱ አትበል እንዴ። እንደዚህ አይባልም። አንገቱን የሚሰጥ እንደዩ አይነት ወንድም አለህ እኮ።
አይማይ ነው ብለሽ ነው? እሱ እኮ በእናንተ ጊዜ። ዛሬ ግን ሰላም ነህ? በደህና ነው? ደህና ነኝማ። ልብስ ልቀይርና ልውጣ። ቃየል እኮ በአቤል ላይ ይነሳበታል። እና ወንድሜ ችግር አለ? ንግግር ልክ አይደለም። ምንድን ነው ተጣልታችኋል እንዴ? እንዴ ማለት አንቺ ልጠይቅሽ እንጂ ከአንቺ ጋር እንዴ ቆየ? ምንድን ነው የተፈጠረው? እኔ ምን አውቃለሁ? ለምን ሰላም አልተባባላችሁም? እንዴ ማለት አጠይቅም እንዴ? እንዲህ የሆነ እንዴት ነው ሰላም ነው? ታዲያ ገብተህ ትጠይቀው እንዴ? ምን ሆነህ ነው አትለው? እማዬ እንደዚሁ ነው እየተወራጨ። እንዴት ነው እሱን ገብቼ የማናገረው? ምናልባት ከሚስቱ ጋር ተጣልቶ ነው። ቆይ እሺ፣ አሁን አንተ የት እየሄድክ ነው? እኔ ወደ ስራ እየሄድኩ ነው። ማየት ስራ ሰዓት ደርሶብኛል። በቃ ደህና ዋይ። እኔ የምልህ የናቲ ባህሪ ሰሞኑን በጣም ተቀያይሯል። ወይኔ የፈራሁትን ነገር ነው ልሱ የሚሆነው። ደግሞ አንተ ደግሞ በቃ መንገድ ከሰጠው ዝም ብለህ በጠርግ ነው። ስለተጠራጠርኩ ነው። እኔ እኮ ማለት አጋፋ ዩኒቨርሲቲ የፖለቲካል ሳይንስ የማዕረግ ተመራቂ ነው። ስለተጠራጠርኩ ሰሞኑ ስከታተለው ነበር ሰውየው። እሱ ደግሞ ከሁንኛ ሰዎች ጋር የተገናኘ ነው። አዲስ አበባ ውስጥ ደግሞ ትልቅ የተባለውን ልብስ ቤት ለመክፈት ሽር ጉድ ላይ ናቸው። እንዴት አወቅ? እንዴ ከሁንኛ ሰው ላይ ነው እየሰማው ያልኩ። ስማ አንተ እዚህ ስትንከራፈፍ ወንድም እዛ ማለት ነው። እስቲ አስብ ያን ልብስ ቤት በራሱ ውርስ ድርሻ ነው እንደ እሱ ሊከፍተው ያሉ። አንተ ተቀደምክ ተበልታል። እዚች ጋር ቁጭ ብለህ ስትንከራ እኔ ማመን አለ። በሉ በሉ፣ ምን ልጨምርላችሁ? ወጥ ልጨምር እንዴ? በቃ ይበቃል፣ ይበቃል። ናትዬ። አቤት። መሸኩ በሰላም ነው እንዴ? አትመጣም እንዴ? ከጓደኞቿ ጋር ስራ አለባት፣ ለዛ ነው ያመሸችው። ትመጣለች። በጣም መሸ ብዬ ነው። በሰላም ከሆነ ጥሩ። እንዴት አመሻችሁ? እንዴት አመሸሽ? መጣሽ? ነይ ነይ፣ በይራት ቤት በልቻለሁ። ብሉ። ናቲ ጨርስ እና ተልካሪቱ እኔ የምልሽ ነው። አቤት። እኔ ተቀጥሮ መስራት በጣም መሮኝ። የአባታችን ውርስ አለን አይደል እንዴ? ለምንድን ነው ሰተሽኝ የራሴን ቢዝነስ መስራት የማልችል? እና ምን ያቸዋል? ቀስ ብላ ትናገር። አንተ ምን አገብ? አንተን ያናገረ ሰው አለ? ምንድነው ቁጭ በል። ለምን ስነ ስርዓት አይኖርም? አንተ ማ እንዴት እንደሚያናገርሽ ያየሸዋል። ይሁና ትልቅ አይደለም እንዴ? እዚህ ቤት እንደው መቼ ነው ትልቅና ትንሹ የሚታወቅበት? ይበላ በቃ። ለምን ዝም አለ? ምንድን ነው? ምን ልትሰራ? ምን እየሆንክ እንደሆነ ለማወቅ ነው። ቆይ አንተ ምን እየሆንክ እንደሆነ ይታወቃል? እሱንማ አንተን ልጠይቅህ እንጂ እኔ ወንድሜ ነህ ብዬ እንጂ የአባታችንን ውርስ ለብቻ ለመውሰድ የማትፈነቅለው ድንጋይ እንደሌለ ማላቅ ነው የሚመስል። አንተ ስለ ክህደት የምታወራበት ሞራል አለ? ቆይ ስለ ወንድምነት ምን አውቀ ነው አንተ ስለ ወንድምነት እንዲህ የምትናገረው? ከጀርባ ምን እንደምትሰራ ማላቅ ይመስላል? የሌባ አይነ ደረቃ ነው። ለምን አትወጣልኝ? እንደዚህ ነው። ውጣልኛው፣ ውጣ፣ ይሉጣ። ምን አይነት ለካፊ ነው በእናትህ።
ይገርም እኔ ለሱ ብዙ ነገር ሆኝለታል። ወንድሜ ነው ብዬ ብዙ ነገር አድርጌለታል። በጣም ብዙ ህይወቴን ሙሉ ለሱ ነው የኖርኩት ማለት ይቻላል። ግን ዛሬ እሱ ለተራ ውርስ ብሎ ነው እንከደኝ። ያባታችንን ውርስ ለብቻው ለመውሰድ የማይሸርበው ነገር የለም። ከኔ ጀርባ የማያረገው ነገር የለም። ማለት በቃ ማመን አቃተኝ እና በጣም ነው ያዘንኩት፣ በጣም ነው የከፋኝ። እኔ ወንድሜ እንደዚህ ያደርገኛል ብዬ አስቤ አላቅም። በቃ ቢጨንቀኝ ነው አንተንም ማማከር። በጣም ነው ያዘንኩት። በጣም ነገሮችን መጀመሪያ ተረጋግተህ አስብበት፣ ከዛ ያለፈ ነገር ነው ያለው። ገንዘብ የሰው ሀሳብ ይቀይራል። ደግሞም ገንዘብ ከወንድምነት አይበልጥም። ኧረ ተይኝ ክድጃዬ፣ የፈራሁት ነገር ሳይደርስ አልቀረም። ታዲያ ድርሻ ድርሻቸውን ሰጥተሻቸው መገላገል አይሻልም? ውይ ይሄም አይሆን። ለየግል እኮ ከሰጠዋቸው ህብረተሰቡ በቅናሽ ዋጋ ሊገለገልበት የነበረውን አባትየው ሊሰራው ያለውን ክሊኒክ ሊሰሩት አይችሉም። የሚገርምሽ ነገር እኮ ነብስ አውቀው የአባታችንን ራዕይ እንሰራለን ብለው ካልጠየቁሽ በስተቀር ምንም ነገር እንዳታረጊ ብሎ ቃል አስገብቶኛል። ታዲያ ምን እናድርግ? መፍጠን አለብን ቶሎ። ኧረ እኔ ምን አውቂ። ደግሞ እኮ የሚገርምሽ ነገር እንግዲህ ተስማምተው ተፋቅረው መጠው ጠይቀውኝ ሰጥቼ ስራ ካላስጀመርኳቸው በስተቀር ምንም ነገር ማድረግ አልችልም። ያኛው መጥቶ በግል ይጠይቃል፣ ይሄኛው መጥቶ በግል ይጠይቃል። ለየብቻቸው ከሚጠይቁ በጋራ ቢጠይቁ እኮ ጥሩ ነገር። አባትዬው እኮ በቂ የሆነ ለስራው በቂ የሆነ ገንዘብ ነው ትቶላቸው የሞት። ቆይ ቆይ አስካልኝ፣ እኔ እንዳሰባለኝ ምን ክድቻዬ ባክዩ፣ በጊዜ ወደ ቤት እንግባ ባክ። ምን ሆናል? እላይ ላይ ልሸና ነው ደግሞ ዛሬ እንጂ ታሹፍ። ቅድም እኔ ወደዚህ ስመጣ እኮ ያ ወንድም እኮ እዛ ሆነ ጎረም ሰዎች እኛ እናገረ ነበር። ስማ በኋላ ይሄ ፈረንጅን አማከርክ ምናምን ብለው እንዳያስቀጠቅጠን እሱ። አንተ ያማል እንዴ? ምን እስጨካኝ ቢሆን እንዴት እንደዚህ ያደርጋል ብለህ ታስባለህ? ወንድሙ እኮ ነኝ። አንተማ አዎ፣ አንተ ወንድሙ ነህ። እኔስ እዚህ ምን ቤት ነኝ? ምን ቤት ነኝ? እዚህ ጋር በሰው ውርስ በሰው ነገር ጥልቅ ብዬ የገባሁት በኋላ እኮ ማለት ነው። ይህም ፈረንጅ ነው ያማከርከው ብሎ ማለት ነው። እኔ ላይ እንዳያሳቡብኝ። አሁን አርፈህ ጠጣ፣ በቃ ዝም ብለህ። ዛሬ ደግሞ ጀመረ እንግዲህ መንቡ። ስማ፣ ገንዘብ እኮ ነው። ለገንዘብ ሲባል ስንት ነገር ይደረጋል እንዴ! እንዴት ነው የማያደርገው? ግጥም አድርጎ ያደርጓል። እሱ ምንም አያደርግም አልኩህ፣ ምንም አያደርግም። በቃ አርፈህ ጠጣ አልኩህ አይደል? ዝም ብለህ ጠጣ፣ ምንም አያደርግም። እሱ አንተ ነው የምታውቀው ነው የሚባለው። ስማ፣ ቤተሰቦቼ ወደ አገር ና እያሉኝ ነው። አሁን እዚህ ጋር አንድ ነገር በው፣ ምንድን ነው የሚባለው? እስቲ አስረዳኝ። አቤት ጉዴ! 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 አይ ልጅ! ወይ ልጅ! እማ እንዴት ነው አሁን? ወይ ጉዴ! እማ ተረጋጊ በእናትሽ። ዶክተሮቹን እኮ አሁን አውርቻቸው ነበር፣ ደህና ነው ብለውኛል። ምን ደህና ነው? ስላልሞተ ነው? ከዚህ የበለጠ ምን ይምጣ? አይሚኒ መከራ ብልቻ ሳትቀጥ እኔማ ማወቅ አይቀርም እነማን እንደሆኑ። አለቃቸው ወዲያ ምን ያደርጋል እሱ ከተጎዳ በኋላ። ውይ አመመ፣ ሐኪም ልጥራ?
ይሁ ዳን ስማ ማታ የተፈጠረው ነገር ማንንም ማውቀ የለበት በተላይ ደግሞ እናት ማውቀ የለበት ወንድም እንደዚህ እንዳስደበደበ እነተን ነው ማለት እ ከዚህ በኋላ ማድረግ ያለብን ነገር አስጠንቅቄ ነግራለሁ ኳንስ ጋር ይመስገን ተርፌያለሁ አይዞ እሺ ተዋቸው ምንድን ነው
ሆነሬ አረ አንድ ነገር በላችሁ እንዴ ምንድነው መማነቁ ነገር እዚህ አመጣችሁ ምንድነው ሆነሬ አረ እሺ እሺ ሆነሬ እንዴ ተሰማላችሁ ጠላታችሁ አንተ ስጠው መሳሪያው አንተ ስጠው ለሱ እርስ በርሳችሁ ተኩሳችሁ ትገዳደላላችሁ አንዳችሁ አንዳችሁን ስትገሉ የገደለው በጸጸት ይኖራል የሞተው አልቆለታል እኔ በሰላም ኖራለሁ ማለት ነው አረ ኮነሪ በለተ ይቀልዱ ነው አይደል ዝም በል እንዴ ኮነሪ እኔ አወራለሁ አረ ኮነሪ ኮነሪ ምንድን ነው እሺ አትደንግጪ ኮሎኔል ተኩስ እናምጣ ተኩስ እናምጣ አንተን እናታችን ታስፈልጋለህ ተኩስ አንገቱን የሚሰጥ እንደዩ አይነት ወንድም አለህ እኮ አንዲያ ወንድም ይላል አላረጋ ማለት የምን መልእክት ነው? ሄሎ አቤት የት ነህ ያለው እዚሁ እና ቆይት እሺ በቃ መጣው ነገርኩሽን ማቆ ጉዳይ አለኝም እኮ የኔ ስራ አይደለም ይያልከንዳው ዴ ነገርኩሽ እንግዲህ
ያደረኩት ነገር የለም። አውቃለሁ ካሌብ። ነገርኩሽ እኮ አላምንህም። እንደው የኛ መንገድ ያጸዳልናል። በፍጹም አላምንህም። እንዴ ነገርኩሽ፣ እንማቀው ጉዳይ የለኝም። ያው አይዞሽን ፍቅር፣ ከድል እንደርስ ትንሽ ጊዜ ነው የቀራ ነው። ሀብታቸውንም ወርሰን እንኖራለን። ግን ይህን ፕሮፖዛል እዛ ቤታቸው ውስጥ አዩ ናቲ እንዲያገኝ። ግን ተጠንቀቂ፣ ያ እዩ እንዳያዩ ስታስቀምጪው ፕሮፖዛሉ። እሺ እኔ ፍቅር፣ ይህ ሁሉ ነገር ተሳክቶ ይህ ሁሉ ነገር አልፎ አብረን እስክንኖር ቸኩያለሁ። በቃ የምመኘውን ህይወት እንድትሰጠኝ ነው የምፈልገው፣ ከዚህ ሀገር መውጣት። አይዞሽ ይሳካልናል። ይህንም እኮ እዩን ለምኘው ለወንድሙ ያዝዳርኩሽ። ይህም ሁሉ ነገር እኮ እንዲሳካልናል፣ ደግሞም ይሳካልናል። እሺ ፍቅር አምናለሁ። ደግሞ እነዛ ሁለት ሞኝ ወንድሞች እዛ እርስ በርስ ሲገዳደሉ፣ ያቺን ደግሞ አሮጊት እናታቸውን ይዘን ገለናት ሀብታቸውን ወርሰን እንኖራለን። አምናለሁ። ብቻ ጊዜ የለንም፣ ይህን አጋጣሚ ቶሎ መጠቀም አለብን። ይኸውላችሁ እንዳልነበር አርጋችሁ ቀጥቅጡት፣ ዘሩት። ይኸውላችሁ የምሬ ነው። ስሚ፣ የተፈጠረውን ነገር ማንም መስማት የለውበትም። ለምን ሲባል አሮጊቷን ወይ አስፈራርተን ወይ አታለን ያ የወራሽነት ሰነድ ላይ እስክትፈርም ድረስ ማንም ማወቅ የለውበትም። ከዛም በኋላ መናገር ትችያለሽ። ግን ያውልሽ መካሪዋ ብዙ ስለሆነ የአሮጊቷ ነገም እኛም ደግሞ የማናቅ ቤተሰብ መጥተው ከኛ ጋር ይህችን ውርስ መሻማት ይፈልጋሉ። ያውልሽ ማንም መስማት የለውበትም። እሺ ካልክ ይኸውልሽ፣ እኛም ደግሞ በፈጠነን ቁጥር ይኸውልሽ እኛ የምንፈልገው ነገር ላይ እንደርሳለን። አንቺ እንዳይደብርሽ ፈታ በይ ነቃ በይ ፍቅር። እሺ እውነቴን ነው የምልሽ። መጣሽ? ልጆች የት ነው ያሉ? ልጆች አልተገኙ? ፈለግኩ አጣኋቸው። በቃ እንዴ፣ ምን እንድልሽ ፈልገሻል? እንዴት ምን እንድልሽ? ልጆች ይሄ ሁለት ቀናቸው እኮ ነው ከኔ ከእናታቸው ጉያ የጠፉት። ወደ ቤታቸው አልመጡ ድንገት እንደወጡ ቀርተው እንዴት እንደዚህ ትይኛለሽ? ነገርኩሽ፣ ህፃናት አይደሉም። አዝያቸው ልዞር አልችልም። ወይስ አብሬ መጥፋት ነበረብኝ? እልቁንስ አሁን ናቲ አስጀምሮ ያልጨረሰው ስራ አለ። እሱን ስራ ለማስቀጠል ግዴታ እዚህ ላይ መፈረም አለብሽ። ምንድን ነው መፈረመው? ደግሞስ ምኑ ነው የሚፈረመው? ስራ ነው። እንዲህ ብልሽ ሊገባሽ ይችላል። ቆይ እንጂ መጀመሪያ ልጆቼ መገኘት ነው ያለባቸው ወይ ስራው ነው? ለስራው ነው መፈረም ያለብኝ። ለምን ብዬ ፈርማለሁ? እኔ እኮ ልጆቼን ነው የምፈልገው። ነገርኩሽ፣ እኔ ነገ ይናፍቀኛል። መኖር መቀጠል አለብኝ። ተግባባን? ያንቺ ስራ መፈረም ብቻ ነው። አረቴ ልጅ፣ አረቴ እንዲህ አይነት ነገር አትበይ። ዴ የኔ ልጅ ብቻ እኮ አይደለም ናቲ፣ እኮ ያንቺም እኮ ባለቤትሽ ነው። እኔ ምልሽ አብሬ እንድጠፋ ነው እንዴ ፍላጎትሽ? ዴ ቆይ እንጂ አባታቸው አደራ ብሎ ያስቀመጠላቸውን ውርስ እንኳን ሳላስረክባቸው ቆዩ፣ እደጉ፣ ተግባቡ እያልኩኝ ብን ብለው ልጆች ሲጠፉ እንዴት እኔ ሳላሳዝንሽ ምን ብዬ ነው የምፈርመው? እንዴት እንዴት ነው አንቺ? ምን ሰይጣን ነው ይዘሽው የመጣሽው? ጥሩ ልጅ አልነበርሽም እንዴ? እንዴ ልጅ ምን አይነት ሰው ጋር ነው የኖረው? እኔም አልፈርምም። ይኸውልሽ ሙቶም ከሆነ አዘን እቀመጣለሁ እንጂ ስራንም አልፈልገውም፣ ጥንቅር ብሎ ይቅር። ምንም ልልሽ አልችልም።
አሁን ምንን ጨቀጨቃ ሳታበጂ እዚህ ወረቀት ላይ ይታይሻል? እዚህ ጋር ፈርሚልኝ። ውይ ውይ! የናቲ ሚስት ዛሬ መጣ ወረቀት ካልፈረምሽ ብላ። እቺ ያወረደችብኝ ስድብ ልነግርሽ አልችልም። ከፍ ዝቅ አርጋ አዋርዳኝች። አይዞሽ አይዞሽ፣ ለኔስ ልጆች አይደሉም። እውነት ነው፣ አሳድገሻቸው የለ ልጆችሽ ናቸው እንጂ። አላህ ያውቃል። አላህን ማያውቀው ነገር የለም። አይዞሽ። እስካሁን ቤቷ አልተስተካከለም? ምን እያደረግሽ ነው ቁጭ ብለሽ? ሰላም የማይባል እንዴ? ስሚ፣ እንግዳ ስለሚመጣ ቤቱን አስተካክዩ። እመለሳለሁ። እኮ እኔን? ወይ ዘንድሮ ወይ ዘንድሮ ጉዴ ወይ ዘንድሮ ጉዴ። ግድ የለም ታዋርዴ፣ ብቻ ልጆቼ በህይወት ይምጡልኝ። የልጅ ጓደኛ ነው? ለስራ ነው የመጣው። እዩናት ናቸው እንዴ? ምን ሆነሽ ነው ልጅ? ይሄው አሞኝ መድኃኒት የሚሰጠኝ ሰው አጥቼ ባዶ ቤት ብቻዬን ተቀምጬ ነው ያለው። እና ምን ላርግሽ? ተነስቼ እንድሰጥሽ ነው ፍላጎትሽ? እግርሽን ተጠቀሚበት እንጂ ሂጂና መኝታ ቤትሽ ውሰጂ። ወይ ጉድ! ኧረ ተይ ልጄ፣ ተይ ተይ። ምንም ቢሆን እኮ የናቲ የልጅ ሚስት እኮ ነሽ። የልጅ ሚስት ማለት እኮ ልጅ ማለት ነሽ። እንደው ምን ሆነሽ ነው ልጄ? ኧረ ተይ ተይ፣ እንዲህ አትሁኝ ተይ። ሁ እኔስ የልጆቼን ሞት ያርቅልኝ። ደህና ይሁን እንጂ ችግር የለም። አንቺስ በደህና ነሽ? እንደዚህ ያስጨንቅሻት ታስፈርሚያታለሽ? እሺ እሱን አትጠራጠር፣ በቅርቡ አስፈርማታለሁ። ደግሞ ካስፈረምሻት በኋላ ማለት እናስወግዳታል፣ መወገድ አለባት። በትክክል ከልጆቿ በቅርቡ እንቀላቅላታል። አይ እንደው ከልጆቿ ጋር እሷ አደው ደግ ሴት ትመስላለች። እንደው እንደዚህ ክፉ ልጆቿ ጋር እንዴት ትቀላቀላለች ብለህ ነው? ሁለቱም አንድ አይነት እዛው ሲኦል አብሮ ይቃጠላሉ ካልሽ እንግዲህ ያው ምን ይደረጋል። ግን ውዴ ቶሎ መፍጠን አለብን፣ በጣም መፍጠን አለብን። ይኸውልሽ ፍቅር፣ ዛሬ ሁሉ ነገር መፈጸም አለበት። አትጠራጠር፣ ዛሬ ሰው ስለማይኖር ሁሉንም ነገር እንጨርሳለን። ሄሎ አለቃ። እሺ ቀጥል። አግኝቻቸዋለሁ፣ ወደ ቤት ውስጥ እየገቡ ነው። እሺ መጣ። አባቹን አቋረጥኳቸው አይደል? ወይ ጉሉ ምንድን ነው ያጠፋለው? ሰማላችሁ? አባታችሁ እንዴት ያለ ታታሪና ጀግና ሰው ነበር መሰላችሁ? ለኔ በጣም የቅርብ ወዳጄ ወንድሜ ነበር። በህይወት አጋጣሚ ወንድሙ ታሞ ለሕክምና ወዲህ ከተማ ይመጣል። ደህናም ይታከብበት ሐኪም ቤት በማጣቱ የተነሳ ያጎታችሁ ህይወት ወንድምየው እጅ ላይ እንዲሁ እያየው አባታችሁ እጅ ላይ አለፈ። አባታችሁ በዚህ የተነሳ በጣም ልቡ ተሰብሮ ነበረ። ወንድሜ በሕክምና እጦት ሞቷል ሲል ተወልዶ ባደገበት አካባቢ ሆስፒታል ቢቻል ባይሆን ክሊኒክ
ለማሰራት ተግቶ ሌት ተቀን ይሰራ ነበር። ገንዘቡ በተገኘና ባለጠጋ በሆነ ጊዜ ግን ህልሙን ሳያሳካ ሞት ቀደመው። ግዴለም ልጆቼ ደርሰው ህልሜን እውን ያርጉልኛል ብሎ አስቦ ለናታቸው አደራ ተናግሮ አለፈ። እናንተ ግን ያባታችሁን ራእይ ተስማምታችሁ ከመስፈጨም ይልቅ እርስ በርሳችሁ በመጣላት እርስ በርሳችሁ በመጎነታተል የናታችሁ ልብ ሰፈራችሁት። በተስማሙ አንድ ብትሆኑ ያባታችሁን ራእይ ከግብ ታደርሱታላችሁ። እናንተ ግን ከመዋደድ ይልቅ መለያየትን፣ ከመፋቀር ይልቅ መጣላላትን፣ ካንድነት ይልቅ መለያየትን መርጣችሁ አመትና አሉባልታ መካከላችሁ አስገብታችሁ እንዲህ ያለ ጉዳይ ላይ ደረሳችሁ። ኔጣላታችሁ አይደለሁም ወዳጃችሁ ነኝ፣ ያባታችሁ የልብ ወዳጅ። ተሰማላችሁ? ዙሪያችሁን ተመልከቱ። ሄሎ፣ እንዴት አሉ ኮሎኔል? እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። ወይ ጉድ! ምን ማላየው ማልሰማው ነገር አለ። አይገርሞትም? ለካ የናት የሚስት ናት እንዲህ ልጆቼን እየናጠቻቸው ያለች። እሺ እሺ፣ አንተ ላንተ አንተ ላንተ ተያዩ። እናንተ መሳሪያችሁን አንሱ፣ ሻወር ውሰዱ። አንተ እጄ ላይ ያለውን ፎቶግራፍ ግን አሳያቸው። አሎ ኮሎኔል። ወየ ከድጃ፣ እንደምን አሉ? እንዴት ሆነሻል? አልሐምዱሊላህ ደህና ነኝ። ደህና ደህና። እንደው አንድ ችግር ተፈጥሮ ነበረ። እ ያስካለ ልጆች ትንሽ አለመስማማት ተፈጥሮባቸው እንደው መፍትሄ ብንፈልግ ብዬ ነው። እነው ሹ? አዎ። አረ እንደው አላህ ይባርክሽ፣ እንደው አላህ ይባርክሽ። ተባረኪ፣ ዚያር ይስጥሽ አንቺ። እሺ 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 ኮሎኔል። ግዳጄን በሚገባ ተወጥቻለሁ። አንበሶችሽን ብልኬልሻለሁ። ለምን ትመቻለሽ? ጠላትሽ ይሙት፣ አይዞሽ። አናትም አትሞትም፣ ግድ የለሽም፣ አትሞችም። ቆይ እኔ ግን ብዙ ያልገባኝ ነገር አለ። ምኑን ያልገባ? ስላልገደልከኝ እንዴት ገላለ? ወንድሜ እኮ ነው። እንዴት ነው እናቴ ልጅ ላይ ተኩስ? እና ምነው ያኔ በድሩዬ ስታስገረፈኝ አላሰብኩኝ? ምን? የምን ድሩዬ? መቼ ነው አንተን ያስገረፈ? ቶሮን ታቋል ማላቀው አይመስልህ? ናቲ ገና ለገና የቤተሰብ ውርስ ይወስዳል ብለህ አይደል እንዴ? ምንም በማላቀው ከጓደኞች ጋር ደርሼ በመመለስበት ሰዓት እኔ ወንድሜ አይጨክንብኝም ብዬ ነው እንጂ ጓደኛዬ በጊዜ እንግባ የሚሆነው ነገር አይታወቅም እንጠንቀቅ እያለኝ ወንድሜ በእኔ አይጨክን እንደዚህ ያደርግን ብዬ፣ አንተ ግን እዚህ ግባ ለማይባል የቤተሰብ ውርስ ብለህ እኔ ወንድሜ ላይ ጨክንብኝ።
ቆይ ካንተም ብሶ ጭራሽ አስደበደብከኝ ትለኛለህ? ውርሱን ለብቻ ለመውሰድ እቤት ያመጣውን ፕሮፖዛል ያላየሁት ነው የሚመስለኝ? እንዴት ነው የምታስበኝ? ሁሉንም ነገር እኮ አውቃለሁ። እዩ፣ ስለምን ፕሮፖዛል ነው ታዲያ? እንደማታውቀው ውርሱን ለብቻ ለመውሰድ ፕሮፖዛል አዘጋጅተህ ለእናታችን ልትሰጥ ነበር። እኔ? አዎ፣ አንተ። አንተ ሰውዬ ምን ሆነሃል? እዩ፣ ፊርማ እኮ አለበት። ስለምን ፕሮፖዛል? ስለምን ውርስ ነው? አዎ፣ ፕሮፖዛል፣ የራሴን ስራ ለመስራት ያዘጋጀሁት ፕሮፖዛል ነበረ። ግን ያንተን ውርስ የሚጠይቅ ያንተን ውርስ የሚጨምር አይደለም። አንተ ለሚስትህ ብለህ እኔም ፈንግለህ ለእሷ ልብስ ቤት፣ ትልቅ ልብስ ቤት ለመክፈት ከትልቅ ባለሀብቶች ጋር ስትማከር ሰማሁ። የምን ልብስ ቤት? የምን ባለሀብት ነው? አዎ፣ መቼም ይሄን አትክደኝም። ሲጀመር ስለ ልብስ ቤቱ ጉዳይ አዎ ከሚስቴ ጋር አውርቼ ነበር። ግን ያንተን ውርስ የሚነካ አይደለም። ለብቻዬ ለመስራት አቅጃለሁ። ቆይ እንዴት አወቅህ አንተ? ካሌብ ነዋ። ካሌብ? አዎ፣ እያንዳንዱን ነገር እያገዘኝ የነበረው ካሌብ ነበር። አንተ ወንድሜ በራከኝ ሰዓት ተጎን ያገኘሁት ወንድሜ፣ ጓደኛዬ፣ ወንድሜ የምለው ሰው እሱ ነበር። እሱ የነገረኝ ደግሞ እያንዳንዱን ነው የማምነው። አንተ ይሄ ውርስ፣ የኔ ውርስ ለመውሰድ የምትል ፕሮፖዛል ማናኛችንም አላዘጋጀንም። አዎ፣ ግን ለራሴ ለመስራት አንተ እኔን ክደህ ሚስትህን ስትይዝ ከሚስት ጎን ስትሆን የራሴን ውርስ ለመጠየቅ ፕሮፖዛል አዘጋጃለሁ። ግን ያም ቢሆን ወደ ቤት አልሄድም። እንዴት ወደ ቤት መጣ? ሲጀምር እንዴት አገኘው? አንተ ኤደንና እኔን ያስተዋወቀን ካሌብ ነው አይደል? በሚገባ በጣም ጥሩ ልጅ እንደሆነችና በተደጋጋሚ ስለወተወተኝ ነው የሚያምትና መጥቼ ያስተዋወቅኩ። እና ቤት እንዴት አገኘት? እች መሰሪ፣ እኔማ ጥሩ ሰው መስለኝ አምጥቻት ነበር። ወንድሜን የጠቀምኩ መስሎኝ እንዲህ ወንድሜን እንደምትቀመኝ ነው የመቻወቁ። እዚህ ጋር ነው ነገሩ ያለው። እንዴት? ይህን ሁሉ ነገር ያደረጉት ካሌብና ኤደን ናቸው ማለት ነው። ኮሎኔል ዙሪያችሁን ቃኙ ያሉት ለዛ ነው። በምንም ታሪክ አንተ ፕሮፖዛል ካላዘጋጀህ፣ እኔ ደግሞ ባለሀብት ካላዘጋጀው፣ ስለ ባለሀብቱ እንዴት አንተ ሰማህ? ስለ ፕሮፖዛሉ እንዴት ነው ያየው? ኮሎኔል ያሳየን ፎቶ አሁን አልገባህም እንዴ? እንዴት ካሌብ እንደዚህ ይሰራኛል? ይሄ ከሃዲ የወደደ መስሎ እየወጋኝ ነበር ማለት ነው። ተጫወተብኝ። ፎቶውን ሳይ እኔም ድሮ ለነገሩ ጠርጥሬ ነበር። እሱ በእኔ በኩል፣ እሷ በአንተ በኩል ሆኖ እየተጫወቱብን ነበር ማለት ነው። ልብ ብለህ ከሆነ ከቅርብ ጊዜ ወደዚህ ያለ የሚስትህን ሁኔታ ግን አይተኸዋል? ጭራሽ እኔን እኮ ስታየኝ አትወደኝም። ለአንተ ምን እንደምትነግር አላውቅም። ከጊዜ ወደ ጊዜ ለእኔ ያለ ጥላቻ እየባሰ መጣ። ለእናታችን ያላትን ክብር አይተህ ከሆነ ከአንተ ጋርም ብዙ ጊዜ ተጣጥማችሁ አይቻችሁ አላውቅም። ስለምን ጉዳይ እያነሳች እንደምትረብሽም አላውቅም። ግድ የለህም ወንድም፣ እነዚህ ሁለቶች የሆነ ነገር ያቀዱብን ነገር አለ። ፎቶው የሚነገረው ባሻም ያለው ነገር ይሄ ነው። አሁንም ቀድመን ካለቀነባቸው ይቀድሙናል። አውቃለሁ ሚስትህን በቶሎ መጠርጠር ሊከብድህ ይችላል። ናቲ ግን እመነኝ፣ ከዚህ ሴራ ውስጥ የእሷ እጅም አለበት። እንዳንተ ላላቃት እችላለሁ፣ ግን ይህን ስለምናገር ይቅርታ እንጂ በጣም ክፉ ሴት ነች። ያልታወቀባት መሰሪ ናት። ያ ነጫጭባን ቢሆን ለጥቅሙ ነው ከኛ ቤት አምጥ ያስገባት። ሰሞኑን ማዘር ስለ እርሱ አልነገርካቸው? አላወራኋት። ለምን? መጀመሪያ ስራውን ለብስ፣ ከዛ ቀስ ብሎ ይደርስ። እኔ ግን አሁንም ቢሆን ፈጠን ፈጠን ማለት ይህን አላውቀውም። በዚህ ዘመን ማንም ሰው አይታመንም። ይቅርታ አድርግልኝና ሰሞኑ የወንድሙ ሁኔታ በጣም አሳስቦኛል። ስማ፣ አንተ እዚህ ስትንከራፈፍ ይኸውልህ፣ ወንድም እዛ ማለት ነው። እስቲ አስብ፣ ያን ልብስ ቤት በራሱ ውርስ ድርሻ ነው እሱ ሊከፍተው ያለ። አንተ ተቀደምክ፣ ተበልታል። እዚች ጋር ቁጭ ብለህ ስትንከራፈፍ ወይ
ወይኔ ለማንኛውም መናደርገው ነገር ነግራለሁ ስማኝ ይወለ ምን እንደምናረክ ታቃል ያገቱንን ልጆች ከኮነሬል ጋር ሆነ ያገቱንን ልጆች እናናግራቸዋል ከዛ በኋላ እኛ እንደሞትን አርገው ቪዲዮ ይሰራሉ ያንን ቪዲዮ ላይ እንደልቀዋል ከካሌብ ጋር ሆኖ ምን እንደሚያረጉ እንከታተላለን ጣም ጥሩ አሰ ተረዳኛል የሆነ ነገር ማረጋቸው አይቀር ከተወሰነ ቀናት በኋላ ራሳችን እንሄዳለን አሁን ግን እንደሞትን ነው ማወቅ ያለባችሁ አሳቢ ገብቷል አይደል ልጆቹ እናናግራቸው ከዛ በኋላ እየተቆሱብን ቪዲዮ ይልቀቁ ይሱ እነሱ በምንም ታሪክኛ በህይወት እንዳለ ማወቅ ያለባችሁ ለልጆቹ እናግራቸውና ከተወሰነ ቀናት በኋላ እንሄዳለን ወንድት ሄሎ አለቃ እሺ ቀጥል ወደ ቤት ውስጥ እየገቡ ነው እሺ ማለት ነው ማነው? ማነው? ኤደን? ከድጃ? ተነጫጭቦ ታሪካችንን ከያቶች ጠይቅ እሺ እሺ በለኝ ባንዳ እሺ በለኝ ልጅ ለኔ ስትል ለኔ ስትል ልጅ ተዋት ፈጣሪ የእጅሽ ምስጥሽ ወንድሜ ፖሊስ ጣቢያ ፖሊስ ጣቢያ
በእውነት ልጆች ዛሬ በእናንተ ኮርቻለሁ፣ ተደስቻለሁ። ለኔ እንደደረሳችሁልኝ ለሀገራችሁ፣ ለህዝባችሁ፣ ለወገናችሁ ሁሉ ድረሱ ልጆች። ከዚህ በኋላ ልጆች በቀማኞች በሆዳሞች እንዳትሸወዱ፣ እንደ ድሯችሁ በፍቅር በሰላም በጤንነት መኖር ይሆንላችሁ ልጆች። ዛሬ ደስ ብሎኛል ልጆች። ከዚህ በላይ ምንም ምለው ነገር የለም። ነገር ግን አንድ ነገር እላለሁ። ስለዚህ እዛ አካባቢ ላይ መለስተኛ ሆስፒታል የመስራት ፍላጎት አለ። ይህን አላማ አብራችሁን መደገፍ አለባችሁ። እኔ ባልኖር ከእናታችሁ ጋር ማሳካት ትችላላችሁ። እግዚአብሔር አገራችንና ህዝባችንን ይባርክ። ደስ ብሎኛል ልጆች፣ ተባረኩ። ወንድሜ የኔ ዓለም የኔ ስጦታ የጨከነው ልብ የማታ የማታ ኩራቴም ነበርክ ጋሻና መከታ የሰላም አርማዬ የፍቅር ደስታ በእኛ ታችን ገርሰናይኑን ወጋ ቆሸሸ ልባችን ከጠበቀ እውነት ወጣን ካባታችን በለዓም በለዓም ከሆን እርቃኗን ህልማችሁ ቃላላት ከሰማይ ለጠላት የማይታይ እናት እናት ዓለም ይቅርታ ይቅርታ
የኔ ስጦታ የጨከነው ልብ የማታ የማታ ኩራቴም ነበርክ ጋሻና መከታ የሰላም አርማዬ የፍቅር ደስታ በእኛ ታችን ገርሰናይኑን ወጋ ቆሸሸ ልባችን ከጠበቀው ነት ወጣን ካባታችን በለአም በለአም ሰማይ ለጥላት የማይታይ እናት እናት ዓለም ይቅርታ ይቅርታ ስጦታ የጨከነው ልብ የማታ የማታ ኩራቴም ነበርክ ጋሻና መከታ ሰው መቶ አራት ሲን 22 አክሽን አረባ በጊዜ ወደ ቤት እንግባ ዛሬ ስማ ቅድም ስመጣ ኩማ ወንድም እዛ ከበሩም ሰዎች ጋር ያወራ ነው በኋላ የው ሊያስቀጠቅጠን እንደ ምን ያህል ተቀየ ቢሆን እንዴት ይህ ዘርጋ ወንድም እኮ አሹ አጣ ወንድም ነው እኔስ ምን ቤት ነኝ እዚህ ጋር በኋላ ደግሞ ጨዛሽ አንፈረንጅ አማከርክ ብለው
ስማ ያው ላይ ቀጠቅጥ